እንደ አባት ሆኖ አሳደገኝ እንደ ናስብስቦ አሳደገኝ እንደ ወንድም መክሮ አሳደገኝ እንደ ህት ደብቆ አጎረሰኝ እንደ አባት ሆኖ አሳደገኝ እንደ ናስብስቦ አሳደገኝ እንደ ወንድም መክሮ አሳደገኝ እንደ ህት ደብቆ አጎረሰኝ ይበልጣል ኢየሱስ ከናት ይበልጣል ከአባት ይበልጣል እኔ ምስክር ነኝ ኢየሱስ መቻል ይበልጣል ኢየሱስ ከአገር ይበልጣል ከወገን ይበልጣል እኔ ምስክር ነኝ ማኖር ያውቅበታል ሰላም ሰላም ቅዱሳን ሻሎም ለእናንተ ይሁን እንደምን ቆያችሁ እግዚአብሔር አምላክ የተባረከ ይሁን ጌታ ረድቶን አግዞን እነን ዘመንና ድሜ ሰጥቶን ደግሞ እንደገና አዲስ በሆነ ፕሮግራም ልንገናኝ እግዚአብሔር እድሉን ያዘጋጀልን ነው ሐምሌ 15 ላይ በ40 ምንጭ ከተማ የደማቂውት ፕሮግራም ባለ ምስረታው የሚደረግበት 3ኛ አመት እየተዘጋጀ ነው ያለው በዛ እንደምንገናኝ ተስፋ አድርጋለሁ እግዚአብሔር ቢፈቅድና በነኖረን የምገኛለሁ አገለግላለሁ ከደማቅ ህይወት አገልግሎት ያው እግዚአብሔር አምላክ ረቶን ኢንተርቪው ከተደረገን ወገኖች መካከለ እኔ ዘማሪ ማዛርዳ እንዳባቱን አሳደገኝ በመል መዝሙር የምታቆኝ በብዙ ጸሎት በብዙ ሐሳብ በጎኔ ከኔ ጋር አብራችሁ የነበራችሁ የደማቅ ህይወት ተከታታዮች ቤተሰቦች እንደምን ቆያችሁ በዛ እንገናኛለን መል ተስፋልኝ ጌታ ፈቅደና በነኖር ሐምሌ 15 በ40 ምንጭ ፕሮግራም አለን እዛ እንገናኛለን ተባረኩልኝ የጌታ ጸጋና ሰላም ይብዛልን ጌታ ከናንተ ጋር ይሁን አባኖ ኢየሱስ አማቻባኖ አንቻባኖ አንነካሻ ኢየሱስ አባኖ አባኖ ኢየሱስ አማቻባኖ አንቻባኖ አንነካሻ ሄሰኖ ገደገኖ አባኖ ኢየሱስ አባኖ አባኖ ሄሰኖ ገደገኖ አባኖ ኢየሱስ አባኖ አባኖ እየኖ ገደገኖ ሄሰኖ ገደገኖ አናሰኖ ገየሱስ ደገኖ እንጫላ ኢየሱስ አደራ እንጫላ በራ እንጫላ አኔ ረጋሳት ኢየሱስ እንጫላ Inchala Iyasus adarra inchala barra inchala Ane raga sathi Iyasus inchala Iyasus le zelalim ye tabarrike yun Be hamle asramis bezzan ne gana nyalin tabarrikun li